አቶ ደመላሽ በቀለ ኗሪነታቸው ስሟ ከቡና ጋር ተያይዞ በመትነሷ ይርጋጨፈ ነው። በዚያ ለቡና መፈልፈያ የሚሆን ማሽነንም ሰርተው የበርካቶችን ድካም አቅልለዋል። አቶ ደመላሽ ያርሶ አደር ልጅ መሆናቸውና ቤተሰቦቻቸው በቡና መተዳደራቸው ደግሞ የቡና ማሽኑን ለመስራት መነሻ ምክንያት ሆኗቸዋል። የቡና መፈልፈያ ማሽን መጀመሪያ ስራውን ሲጀምር በትልቁ ነው የጀመርኩት። ያ በኢንቨስትመንት ደረጃ ማለት ነው። ባላብቶች በየቦታውን የቡና ፈልፊያ ኢንዱስትሪ ከፍተው እዚህ ላይ በስፋት ይሰራበታል። ያ ቡና አካባቢ ስለሆነ አካባቢውም እና ለነሱ ነው የሚመጥን ማሽን ነው የሰራሁት። በጠቅላላው ባለ 4 ዲስክ ላይኛው ፐልፐሩ 4 ዲስክ ሪፓሰሪ 2 ዲስክ በድምሩ 6 ዲስክ ባለ 6 ዲስክ ነው የሰራሁትና ቀጥታ ለባላብቶች ሰርቼ እንደዚሁ ሰጠው። በደንብ ሙከራ ተደረገ ለብዙ አመት ማለት ነው። ከዛ እየተሻሻለ በጣም ፐርፌክት ሆኖ አሁን ያሉትን ችግሮች ሁሉ ቀርፈን እንደውም ከውጭ ከሚገቡ ማሽኖች በተሻለ መልኩ ያሉትን ችግሮች ቀርፈን ማሽኑ አሁን በደንብ ተቀባይነት አግኝቶ እዚህ ኤራ ላይ ያሉ ባላብቶች በሙሉ ተጠቀሙት ነው ያሉት። አቶ ሙሉጌታ ጽጌ ደግሞ አቶ ደመላሽ የሰሩትን የቡና መፈልፈያ ማሽን ስራ ላይ አውለው ውጤታማነቱን እንዲገልጹታል። የገዝቼ መጠቀም ጀመርኩት ቀደም ሲል 2004 ላይ ማሽኑን ቀደም ብዬ አንድ የሆነ ሌላ ሳይት ነበረኝ፣ ማጠባ ነበረኝ። እሱ ከላይ ከአዲስ አበባ የመጣ ማሽን ነበር የተተከለ። ይሄ የተሻለ እዚህ አካባቢ ላይ ስመሬት አግኝቼ ያኛውን አስነቅዬ ነው በአዲስ መልክ ያኛውን 2003 ላይ ነው የጀመርኩት። ሌላ ኢንዱስትሪ አለኝ ሌላ ቦታ ላይ የዛ እንደ ነው። ይሄ በጣም የተሻለ ነው፣ ሲሰራም የተሻለ መሆኑን አይቼ ያን ነቅዬ አስነስቼ ተክዬ መጠቀም ጀመርኩት 2004 ጀምሬ ነው። የቡና መፈልፈያ ማሽኑ እስከ 8000 ኪሎ ግራም ድረስ በሰዓት የመፈልፈል አቅምም አለው። በጥራትም ቢሆን የተሻለ መሆኑ ይነገራል። እንዲሁም የቡና ደረጃ በማውጣትም ማሽኑ ያገለግላል። በጥራትም በብዛትም በማምረት ማሽኑ ጥሩ እንትን አግኝቷል እና በሰዓት ከ8000 እስከ 10000 ኪሎ ግራም ይፈለፍላል ፐር አወር ማለት ነው። ሼት ቡና በኪሎ ግራም ነው እና ከ8000 እስከ 10000 ኪሎ ግራም ሼት ቡና የመፈልፈል አቅም አለው። ደረጃ ይለያል፣ መፈልፈል ብቻ አይደለም ደረጃ ይለያል ራሱ ማሽኑ። ደረጃ 1 ከተፈለፈለ በኋላ ደረጃ 1፣ ደረጃ 2፣ ደረጃ 3 ይለያል ራሱ። በዚህ ሳይት በዚህ እንትን ማሽን የፈለፈልኩት ቡና 2020 ላይ ካፕ ኦፍ ኤክሰለንስ ተወዳድሬ ናሽናል ዊነር ሆኛለሁ። ተሸላሚ ነበርኩኝ በዓለም አቀፍ ደረጃ። ለባህል ሀብቶች የተመረተው ማሽኑ በአርሶ አደሮች አቅምን በሚሆን መልኩ ተመርቷል። ለአርሶ አደር ነው መስራት አለብኝ ብዬ አሰብኩ። ምክንያቱም እኔም መነሻዬ ያው ከዛው ስለሆነ የአርሶ አደር ልጅም ስለሆነ ያስተማሩኝም በዚሁ በቡና ውጤት ስለሆነ በግብርና ስለሆነ አንድ ነገር መስራት አለብኝ የሚል ቁጭት ውስጤ ስላለ በዚሁ መልኩ ለአርሶ አደር ደግሞ መስራት አለብኝ ብዬ በየደረጃው ያው የሁሉም አርሶ አደር ማሳ እኩል ስላልሆነ ስለዚህ ሁሉም በየደረጃው እንዲጠቀም አድርጌ በሁለት ደረጃ ነው የሰራሁት። አንደኛው መካከለኛ ለሆኑ አርሶ አደሮች ቡናቸውን ፈልፍለው ቀጥታ ለውጭ ገበያ አቅርቦ እንዲሸጡ ተጠቃሚ እንዲሆኑ። አርሶ አደር ተጠቃሚ አይደለም ራሱ በሚያመርተው ምርት ላይ ይህናል በጣም ተጠቃሚ ነው ብሎ ማለት አይቻልም። ያን ነገር ከበር ለማድረግ ሰራሁኝ ማሽኑን። ቢያንስ እንደኛ ዞን ወደ 14 አርሶ አደሮች ማሽኑን ገዝተው አንድ 5-7 ዓመት ይሆናል አሁን በመጠቀም ላይ ያሉ አሉ። አቶ ደመላሽ በቀለ የሰሩት የቡና መፈልፈያ ማሽኑ ውጭ ሀገር የሚመረተውን ባለ 3 ዲስክ ማሽን በማሻሻል ወደ ባለ 4 ከፍ በማድረግ የማምረት አቅሙን አሳድገውታል። ማሽኑ የውጭ ምንዛሬ ከማስቀረትና ከዋጋም አንጻር የተሻለ መሆኑ ተነግሮለታል። የውጭ ምንዛሬን በማስቀረት ደረጃ የራሱ የሆነ ትልቅ አስተዋጽኦ አለው። እንደ ሀገር ትልቅ አስተዋጽኦ እያደረግን ያለ ነው። በዋጋ ደረጃም ልዩነት አለው ከውጭው አንጻር። በመሰረቱ የውጭው በዋጋ ደረጃ በጣም ልዩነት አለው። የእነሱን ግማሽ ነው እኛ እየሸጥን ያለ ነው ማለት ይቻላል። አሁን ይሄ ማሽን እስከ 900 ሺህ ነው የሚሸጠው፣ ነገር ግን ውጭ ላይ እጥፍ ነው። በዋጋውም በምንም በጥራቱ አይገናኝም። ያን እንደውም አንስተን ነው የጣል ነው እኛ አንስተን ጥለን ነው ይሄኛውን በአዲሱ ነው የተከል ነው። ፍጥነት ላይም ጥራት ላይም ምንም ላይም በጣም የተሻለ ነው።
كذي ولا ليلا أجرولو هيدال كذم تجمعر هولت تشي أسراس وستلام دمو ليلا إندستري تكيه هي نو ماشينو يتكلكوت. عتود ملاش كبونا ماشينو باش أجرم يورك ما تبيع ماشين إنسرتو سر على أولوال. إيه يورك ما تبيع ماشينو. وركن كافر استعتمو يميلي ماشين مالتنو. نا ينن سرتن. لثوسانو بالافتو تششتنال سرالي ولواسة تقامي يونوال بتاعم عارفنو ورقن بتاعم يليال خافروست اجيك بتاعم عطرتو ميلي ماشنو بسرا تفتنو تايتو وتيتا عما يوني ماشنو ايه